ውድ የህብረታችን ፕሮግራም ተከታታዮች በመጀመሪያ ሰላምታዬን አቀርባለሁኝ። ገለታው ዘለቀ ባላለሁ። ባለፈው ጊዜ ፕሮግራሜን የተከታተላችሁ ወገኖቼ ካላችሁ በማንነት ዙሪያ ላይ ውይይት አድርገናል። የማንነት ፖለቲካን በሚመለከት ወይም አይደንቲቲ ፖለቲክስ በሚመለከት ውይይት አድርገን ነበር። ዛሬ የምንመለከተው የፌደራል ስርዓትን በሚመለከት ይሆናል። የፌደራል ስርዓት መርሆዎቹን ከተመለከተን በኋላ በሚቀጥለው ጊዜ የኢትዮጵያን የፌደራል ስርዓት ከነዚህ መርሆዎች አንጻር እንገመግማለን ማለት ነው። ጥሩ የውይይት ጊዜ እንደሚኖረን አምናለሁኝ። ስለምትከታተሉ አመሰግናለሁ በጣም። እንግዲህ ስለ ፌደራሊዝም ስናወራ በመጀመሪያ ፌደራሊዝም ምንድን ነው ከሚለው ከቃሉ መጀመር ጥሩ ነው። ብዙ ጽንሰ ሐሳቦችን የቃል መነሻቸውን የስያሜያቸው መነሻ ማየት ኮንሴፕቱን ጽንሰ ሐሳቡን የበለጠ ለመረዳት ይጠቅማል። እና እንግዲህ ፌደራሊዝም የሚለው ቃል የመጣው ከላቲን ነው ይባላል። የላቲን ቃል ፊውዶስ የሚባል ቃል ነው መነሻው ይባላል። ፊውዶስ ማለት ቃል ኪዳን፣ ስምምነት፣ መተማመን ማለት ነው። እንግዲህ በመተማመን ላይ የሚደረግ ቃል ኪዳን ነው ማለት ነው። እንግዲህ ፌደራሊዝም የሚለው ስያሜ ከዚህ ቃል የተቀዳ ነው ማለት ነው። ፌደራሊዝም ስንል እንግዲህ አሁን ያለው ትርጓሜ እንደው ጠቅለል አድርገን ስናይ በአንድ የፖለቲካና የኢኮኖሚ ማህበር ስር በሁለት ተራዳ የመንግስት ስርዓት መተዳደር ማለት ነው። ሁለት ተራዳ ወይም ደግሞ ባለ ሁለት ጎማ ነው የፌደራል ስርዓት ይባላል። ይሄ ማለት እንግዲህ የፌደራል መንግስት አለ፣ እንደገና ደግሞ ስቴቶች ወይም ግዛቶች አሉ። በእነዚህ በሁለቱ የምንተዳደርበት ስርዓት ስለሆነ ነው ባለ ሁለት ጎማ የተባለው። እና የፌደራል ስርዓት ማለት እንግዲህ በአንድ የፖለቲካና የኢኮኖሚ ማህበር ስር በሁለት ተራዳ የመንግስት ስርዓት መተዳደር ማለት ነው በቀላሉ። ይህንን ካልኩ በኋላ ይህ መንግስት ስርዓት የተጀመረው የት ነው የሚለውን ጥቂት ላንሳ። ይሄ ለዳራ እንዲሆን ነው። በዚህ ላይ ጠለቀ ውይይት አናደርግም፣ እንደው ትንሽ ግንዛቤ ለማጫር ያህል ብቻ ነው። እና ይህ የመንግስት ስርዓት የተጀመረው በዩናይትድ ስቴትስ አሜሪካ ውስጥ ነው። ለመጀመሪያ ጊዜ የፌዴራል ስርዓትን ችቦ ያበራች ሀገር የተባበረችው አሜሪካ ናት። እንደምታውቁት ዩናይትድ ስቴትስ ወደ ህብረት ለመምጣት ስትነሳ መጀመሪያ ስቴቶች የፈጠሩት ዩኒየን ኮንፌዴሬሽን ነበረ። ያ ኮንፌዴሬሽን ህብረት የኮንፌዴሬሽን ህብረት ጥብቅ ስላልነበረ እና በጣም የላላ ስለነበረ ከህብረተሰቡ የተነሳው ጥያቄ ጠንካራ የሆነ ማዕከላዊ መንግስት ያስፈልገናል፣ ስለዚህ ዩኒየናችንን ጠበቅ እናደርገው የሚል ነው። ወደ ህብረታችንን ወደ ማጠናከር እንሂድ ከሚል ነበር። እና እንግዲህ የፌዴራል ስርዓት የሚባለው ኮንሴፕት ተነሳ በዛ ጊዜ ማለት ነው። እና አሜሪካ የመጀመሪያውን የፌዴራል ስርዓት በመከተል የመጀመሪያ አገር ናት ማለት ነው። በአሁኑ ጊዜ ወደ 30 የሚጠጉ ሀገራት በዚህ በፌደራል ስርዓት ይተዳደራሉ ይባላል። ወደ 40% የሚሆኑ የዓለም ህዝብ ይህንን ስርዓት መርጧል ማለት ነው። ለምሳሌ እንደ ጀርመን፣ ሜክሲኮ፣ አውስትራሊያ፣ ካናዳ፣ አሜሪካን ያልኳችሁን የመሳሰሉ ሀገራት የፌደራል ስርዓትን ይከተላሉ። በአፍሪካ ግን ብዙ የተለመደ አይደለም። አፍሪካ ውስጥ ወደ 3 ሀገሮች ናቸው እንግዲህ እንደ ኮምሮስ፣ ናይጄሪያ እና ሱዳን ናቸው በፌደራል ስርዓት ላይ ስርዓታችን ፌደራል ስርዓት ነው ብለው ያወጁና የሚከተሉ ይህን ስርዓት የሚከተሉ። ሌሎቹ የአፍሪካ ሀገራት በሙሉ የሚተዳደሩት ከሁለት ሀገሮች ውጪ፣ እነሱም በዘውዳዊ ከሚተዳደሩት ውጪ ሌሎቹ ዩኒተሪ ወይም አህዳዊ የመንግስት ስርዓት መስርተው ነው የሚተዳደሩት ማለት ነው። እንግዲህ ይህንን ካልኳችሁ በኋላ ትንሽ ለመግቢያ እንዳልኳቸው ምንድን ነው ፌዴራሊዝም፣ ታሪኩም ደግሞ ከየት ነው የጀመረው የሚለው በዚች ደቂቃ ውስጥ ይህንን ካሳየው ዋናው የዛሬው ፕሮግራማችን ዋናው አላማችን
የፌደራል ስርዓት መርሆች ምንድናቸው በሚለው ጥያቄ ላይ ውይይት ማድረግ። በኔ ጥናት 10 መርሆች አሉት የፌደራል ስርዓት 10 እንግዲህ አንዳንድ ሰው ሲያጠናው ከዛ በላይም ሊሆን ይችላል። 10 መርሆችን ዛሬ እንወያይባቸዋለን። የዚህ ጥናት የዚህ እነዚህ መርሆችን የማይታችን አላማው ግን በሚቀጥለው ጊዜ የኢትዮጵያን የፌደራል ስርዓት ልንገመግም ስለሆነ ከነዚህ 10 መርሆች አንጻር የኢትዮጵያ ፌደራል ስርዓት እንዴት ነው ወደሚለው ጥናት ይወስደናል ማለት ነው፣ ግምገማ ይወስደናል ማለት ነውና እንደ ዳራ ነው ማለት ነው የዛሬው ውይይታችን። እንግዲህ የመጀመሪያው የፌደራል ስርዓት የመጀመሪያው መርሆ አስደናቂ ነው በጣም። የመጀመሪያው መርሆ better together ወይም አብሮነት ይሻላል ህብረት ይሻላል። ህብረት በጎ ነው አንድነት ኃይል ነው ከሚል የተነሳ better together። እንግዲህ የፌደራል ስርዓትን የሚያጠኑ የዚህ ጥናት ሳይንቲስቶች ምንድነው የሚሉት? የፌደራል ስርዓት አገሮች ወደ ፌደራል ስርዓት የሚወስዳቸው ወይ በካሚንግ ቱጌዘር ነው ወይ ደግሞ በሆልዲንግ ቱጌዘር ነው ይላሉ። ካሚንግ ቱጌዘር ማለት እንግዲህ የተለያዩ ስቴቶች የተለያዩ ግዛቶች የራሳቸው መንግስት ኖሯቸው ቀረጣቸውን እየሰበሰቡ ሲተዳደሩ የቆዩ እነሱ የለም እንሰባሰብና አንድ ጠንካራ የተባበረ ነገር እንፍጠር የተባበረ ሀገር እንፍጠር ልክ እንደ አሜሪካ ማለት ነው የተባበረ ሀገር እንፍጠር ብለው ሲነሱ የሚፈጠር ነው ካሚንግ ቱጌዘር የሚፈጠር የፌደራል ስርዓት ነው። ሁለተኛው ሆልዲንግ ቱጌዘር ነው። ሆልዲንግ ቱጌዘር ማለት አንዳንዴ በአንድ የፖለቲካ ጠገግ ውስጥ የሚኖሩ ህዝቦች በማንነት ጉዳይ ጥያቄዎች እየተነሱ ሊሆን ይችላል። በተለያየ ታሪካዊ ጉዳዮች ሀገረ መንግስቱ ገጭ ጓያለ ችግር በሚፈጠርበት ጊዜ ይሄ ነገር ህብረታችን እንዳይፈርስ ህብረታችንን ለማጠናከር የፌደራል ስርዓትን እንከተል የሚሉ ሀገሮችም አሉ። ዞሮ ዞሮ በዛም በዚህም ካሚንግ ቱጌዘር የምንበለው ሆልዲንግ ቱጌዘር የምንበለው better together ነው ማለት ነው። ወይም ደግሞ አብሮነት ይሻላል ህብረት ይሻላል አንድነት ይሻላል holding together ጊዜ ህብረታችንን ብናጠናክር ይሻላል የሚያጠናክርልን ሲስተም ያስፈልገናል ከሚል ፌደራሊዝምን ይመርጣሉ። በcoming together ጊዜ ደግሞ እዚህም እዚያም ቁጭ ብለን የተለያየ መንግስት ሆነን ከምንኖር ተጋጋ ብለን ህብረት ፈጥረን ብንኖር ጠንካራ እንሆናለን ከሚል ነው የሚመጣው ማለት ነው። እና ህብረት ይሻላል ይልቃል አንድነት ይልቃል ከሚል ነው መነሻው ማለት ነው። የመጀመሪያው የፌደራል ስርዓት ልብየን ወደ ፌደራሊዝም ምን ሄድ የሚሉ ፖለቲከኞች መጀመሪያ ሲነሱ ዩኒየን እንዲህ አይነት ዩኒየን ለመፍጠር እንዲህ አይነት ህብረት ለመፍጠር ሲነሱ የመጀመሪያው ልባቸው ውስጥ የሚቀረጸው ነገር better together ማለት ነው። ህብረት ይሻላል አንድነት ይሻላል ለሚል ነው በውስጣቸው የሚጸነሰው ማለት ነው። ለምሳሌ እንደ አሜሪካ፣ አውስትራሊያ፣ ስዊዘርላንድ የመሳሰሉትን ብታዩ በካሚንግ ቱጌዘር ነው የተመሰረቱ ሀገሮች ናቸው። እንደ ስፔን እና ቤልጅየም የመሳሰሉትን ደግሞ በሆልዲንግ ቱጌዘር የተመሰረቱ ናቸው። እንግዲህ የፌደራል ስርዓት በእነዚህ በካሚንግ ቱጌዘር ወይም ደግሞ በአማርኛ ምንድነው የምንለው ተሰባስበን አንድ ህብረት እንፍጠር እዚያም እዚህም ያለ ነው የሚለውም ይሁን ወይም ደግሞ አብሮ አያይዞ እንደ ግሉ አያይዞን ህብረታችን አጠናክሮ እንዲኖር ደግሞ ሆልዲንግ ቱጌዘር የሚመርጧል ማለት ነው። ለኔ ግን አንድ ሶስተኛ ደግሞ የሚታየኛል። ያ ምንድነው ካሚንግ ቱጌዘር ሆልዲንግ ቱጌዘርም ብቻም ሳይሆን የፌደራል ስርዓት ራሱ በረከቶች አሉት። ከአህዳዊ ስርዓት የተሻለ በረከቶች አሉት። ስለዚህ ያንን ለመጠቀም ብለው ሀገሮች ሊመርጡት የሚችሉት የመንግስት ስርዓት ነው ያስባለውና 3 ሊሆኑ ይችላሉ ማለት ነው። ለማናቸውም ግን ዞሮ ዞሮ በዛም በዚህም better together መነሻው better together ህብረት ይሻላል ህብረትን ማጠናከር ነው ማለት ነው። የአሜሪካ ኮንስቲቱሽን ብዙ ጊዜ ተናግሬ ያለሁኝ በተለያዩ መድረኮች ላይ ፕሪያምብሉ ልክ ከኮንፌዴሬሽን ወደ ፌደራሊዝም ሲገቡ ምንድነው ያሉት? toward forming a more perfect union ይላል። toward forming a more perfect union ዩኒየናችንን ፍጹም ማድረግ አለብን ዩኒየን ማጠናከር አለብን ህብረት ይሻላል
አንድነት ይሻላል ማለት ነውና እንግዲህ የፌደራሊዝም አንዱ ባህሪ አንዱ principle ወይም መርሆ better together ነው ማለት ነው። ወደ ሁለተኛው ልወሰዳችሁ። ሁለተኛው ባህሪው ሁለተኛው የፌደራል ስርዓት ባህሪ በጋራ መተዳደርና በራስ መተዳደር ምን principle ይዞ ይመጣ። እንግዲህ አንድ በጋራ መተዳደር የሚባል ኮንሴፕት አለ፣ ሁለተኛ ደግሞ በራስ መተዳደር የሚባል ወይም ሰልፍ ሮል የሚባለው ነገር ማለት ነው። እነዚህን ይዞ ይመጣል። እንግዲህ ባለ ሁለት ጎማ ነው የፌደራል ስርዓት። ባለ ሁለት ጎማ ነው ስንል በአንድ በኩል የዋናው ቤት አለ፣ ፌደራል ቤት አለ፣ ሁለተኛው ደግሞ ስቴቶች ስላሉ እነዚህ በእነዚህ ነው የሚሄደው የሚነዳው ማለት ነው። ፌደራል ስርዓት ሲስተሙ የሚሄደው እንደዚህ ነው። በዚህ ውስጥ እንግዲህ በጋራ መተዳደር ሲባል የፌደራል ስርዓቱን የሚመለከት ዋናው ቤት የጋራው ቤታችን ላይ የሚኖሩ ተቋማትን በማስተዳደር ረገድ ያለው የክልሎች የስቴቶች አስተዋጽኦ ማለት ነው። ሰልፍ ሩል ደግሞ በራስ መተዳደር የሚባለው ደግሞ እነዚህ የግዛቶች ስቴቶች እንበላቸው እነሱ በሚያወጧቸው ህገ መንግስቶች በሚያወጧቸው ህግጋት መሰረት ተጽዕኖ ሳይደርስባቸው የሚተዳደሩበት ስርዓት ነው ማለት ነው። እና በአጠቃላይ እነዚህ ሁለት ባህሪያት አሉት። ሰልፍ ሩል ኤንድ ሸርድ ሩል ይባላል በእንግሊዝኛ። በጋራ መተዳደርና በራስ መተዳደርን ይዞ ይመጣል ማለት ነው። ሶስተኛው መርሆ ፕሪንሲፕሉ መንግስትን ዱፕሊኬት ያደርገዋል። አሁን መንግስት የሚባለው ጽንሰ ሐሳብ ኮንሴፕት በሶስት እግሮች ላይ የቆመ ነው ይባላል። አንደኛው ህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ ማለት ነው። እነዚህ ሶስት እግሮች በእነዚህ ሶስት እግሮች ላይ ነው መንግስት የሚባለው የሚቋቋመው። የትም አገር እነዚህ ሶስት አካሎች አሉት። አሁን የፌዴራል ስርዓት ምንድነው የሚያደርገው? ዋናው ቤታችን የፌዴራል መንግስት የራሱ ህግ አውጪ፣ የራሱ ህግ ተርጓሚና ህግ አስፈጻሚ እንዳለው ሁሉ እንደሚኖረው ሁሉ ስቴቶችም የራሳቸው ህገ መንግስት፣ የራሳቸው ህግ አውጪ፣ የራሳቸው ህግ አስፈጻሚ፣ የራሳቸው ህግ ተርጓሚ ሶስቱም አካላት አሏቸው ማለት ነው። እንግዲህ አሁን ካሉት የፌዴራል ስርዓት ተከታይ ሀገራት ውስጥ ከህንድ ውጭ፣ ህንድ አሁን በጣም ትልቁ በጣም ብዙ ገጽ ያለው ህገ መንግስት ያላት ሀገር ህንድ ናት። ከህንድ ውጭ ሌሎች ሀገሮች ስቴቶቻቸው በሙሉ ህገ መንግስታት አላቸው። ህንድ ግን አንድ ህገ መንግስት ብቻ ነው የሚኖረኝ የፌዴራል ስራ ፌዴራል ህገ መንግስት ብቻ ነው የሚኖረው ብላ በስቴቶቹ የህግ መንግስት እንዳይኖራቸው አድርጋለች። ይሄ የተለየ ያደርጋታል ከሌሎች የፌዴራል ሀገራት ህንድን የተለየ ያደርጋታል። የሆነ ሆኖ ግን የፌዴራል ስርዓት ኤሌመንቶች በዛ በህንድ ሲስተም ውስጥ ስለሚታይ በዚህ በፌዴራሊዝም ጎራ ውስጥ የተሰለፈች ሀገር ናት ህንድ። ነገር ግን ህገ መንግስት ስቴቶች ህገ መንግስት የላቸውም እዛ። ሌሎች ሀገሮች ግን የስቴቶች በሙሉ የራሳቸው ህገ መንግስት አላቸው፣ ራሳቸውም በህገ መንግስታቸው መሰረት ያስተዳድራሉ ማለት ነው። ስለዚህ አንዱ የፌዴራል ስርዓት መርሆ ይሄ ነው። ሶስተኛው ምንድን ነው መሰላችሁ? ይቅርታ፣ ሶስተኛው እናያየ ነው። አራተኛው የህግ ሀብትም ይጨምራል። ይሄ ማለት ምን ማለት ነው? የህግ ሪሶርስን ይጨምራል። እንግዲህ ክልሎች የራሳቸው ህገ መንግስት ሲኖራቸው፣ ክልሎች ደግሞ የተለያየ ህግ ማውጣት እንዲችሉ የሚፈቅድ ስርዓት ስለሆነ ስርዓተ መንግስት ስለሆነ ለዴሞክራሲ ምን ይፈጠርለታል መሰላችሁ? ላብራቶሪስ ይፈጠርለታል ማለት ነው። ስቴቶቹ በሙሉ ላብራቶሪስ ናቸው። ዴሞክራሲ የሚያድገው በኢኖቬሽን ነው፣ በፈጠራ ነው። የሰው ልጅ አስቦ ህግጋትን አውጥቶ ደንቦችን አውጥቶ ይሄ ከዚህ ይሻላል ብሎ አወዳድሮ ነው ወደ ዴሞክራሲ የዴሞክራሲ እያደገ የሚሄደው። የሂውማን ዲቨሎፕመንት የሰው ልጆች እድገት የሚመጣው በዚህ ፍጭት ውስጥ ነው። አሁን የፌዴራል ስርዓት ምን ያደርጋል? ስቴቶች የየራሳቸው ህግ የማውጣት እድል ሲሰጣቸው አንዳንድ ጊዜ አንዳንድ ስቴቶች ውስጥ ያሉ ህግ አውጪው ይሁን ህግ አስፈጻሚው እነዚህ ህግ ተርጓሚው የሆነ ነገር ይታያቸዋል፣ ይበራላቸዋል እና ያንን ተግባራዊ እዛ ስቴት ላይ ያደርጉታል። በዛ ጊዜ ያ ህግ ይሁን ያ ደንብ በረከቶች ይዞ ከመጣና
መልካም ከሆነ ሌሎች ስቴቶች ከዛ ስቴት ይማራሉ ማለት ነው። ተምረው አዳፕት ያደርጉታል ያንን። ምናልባት የመጣው አሰራር ደግሞ ኪሳራ ይዞ ከመጣ ደግሞ ከዛ ኪሳራ ይማራሉ ማለት ነው። ስለዚህ ዞሮ ዞሮ ይሄ ላብራቶሪ ይሄ ምቹ ሁኔታ ዲሞክራሲ በሀገሪቱ ውስጥ እንዲያድግ ለማት እንዲያድግ ያደርጋል ማለት ነው። በዚህ ኢኖቬሽን እንዲጨምር ያደርጋል ማለት ነው። ዞሮ ዞሮ ለኮመን ጉድ ወይም ደግሞ ለጋራው በጎነት ወደዛ ለመዘርጋት ወደዛ ለመሮጥ እጅግ በጣም ጠቃሚ ነው ማለት ነው። እና አንዱ የህግ ሪሶርሶችን እንዲጨምር ያደርጋል ማለት ነው። የፌደራል ስርዓት አንዱ መርሆ ይሄ ነው። አምስተኛው ወደ አምስተኛው ልሰራችሁ። ፌደራሊዝም ቤቶችን ሁለት ቤቶችን ይሰራል። እንግዲህ ባለ ሁለት ጎማ ነው ስንል ደግሞ በቤትም ለንግለጻው እስቲ ቤቶችን ይሰራል። ሁለት ቤቶችን ይሰራል። አንደኛው የፌደራል ቤት ነው፣ የጋራው ቤት ምን ነው፣ ሁለተኛው የስቴቶች ቤት ነው። እነዚህን ቤቶች ሁሉ የሚሰራው ለዜጎች ነው፣ ለዜጎች ነው። የፌደራል ስርዓት ሲመረጥ መጀመሪያ ቤተር ቱጌዘር ብለው በሆልዲንግ ቱጌዘር በሉት ወይም በካሚንግ ቱጌዘር የተለያዩ ኤንቲቲስ መጥተው ፌደራል ስርዓትን ሲመሰርቱ መጀመሪያ መስዋዕት የሚያደርጉት ግዛትን ነው። አሁን በኮንፌዴሬሽን ጊዜ ሀገር ሲመሰረት ግዛትን፣ የፖለቲካ መደራጀትን፣ የኢኮኖሚ መዋቅርነትን መስዋዕት አድርጉልኝ አይልም። ኮንፌዴሬሽን አይጠይቅም ይሄንን። ኮንፌዴሬሽን ከዚህ ቀጠን ባሉ ጉዳዮች ላይ ተማምሎ ህብረት የሚፈጠርበት ስርዓት ነው። ለምሳሌ እንደ አውሮፓ ዩኒየንን መጥቀስ ይቻላል። በዚህ ሰዓት ግን በዓለም ላይ የኮንፌዴሬሽንን ሲስተም የሚከተል ሀገር ግን የለም። እንትኑ ትስስሩ አንድ ሀገር መስርቶ ዘላቂ ህብረት ለመመስረት ስለማይመች፣ ዘላቂ ህብረት ውስጥ ስለማያስገባ ሀገሮች ከኮንፌዴሬሽን ወደ ፌዴራሊዝም ይሻገራሉ ወይ አህዳዊ ስርዓትን ይከተላሉ እንጂ እዛ ላይ አይቆዩም። ስለዚህ አንዱ የፌዴራል ስርዓት መነሻው ምንድን ነው? ስትመጡ ካሚንግ ቱጌዘር በሉት ሆልዲንግ ቱጌዘር በሉት ስትመጡና የፌዴራል ስርዓት ኮቨናንት ውስጥ ስትገቡ፣ ቃል ኪዳን ውስጥ ስትገቡ፣ ቤተር ቱጌዘር ስትሉ መሬትን፣ የፖለቲካ መደራጀትን መስዋዕት አድርጉ ብሎ ይጠይቃል ማለት ነው የፌዴራል ስርዓት። ስለዚህ ምንድን ነው ከዚህ በኋላ መስዋዕት ካደረጉ በኋላ ቤቶች ይሰራሉ፣ ስቴቶች ይፈጠራሉ ማለት ነው። እነዚህ የሚሰሩ ቤቶች የፌዴራል ቤትም ይሁን የስቴት ቤቶችን በሙሉ የማን ቤት ይሆናሉ? የዜጎች ቤት ይሆናሉ ማለት ነው። እና እንግዲህ who own the states? ስቴቶቹን ማን ነው ኦውን የሚያደርገው? ማን ነው ባለቤቱ? የስቴቶች የግዛቶቹ ወይም የዋናው ቤት ባለቤት ማን ነው ከተባለ ባለቤቱ ዜጎች ናቸው ማለት ነው። በፌዴራል ስርዓት ውስጥ አንዱ በጣም መሰረታዊ መርሆ ይሄ ነው። የተለያየ የኔ የሚባሉት የምንለውን መሬት እና ሪሶርስ ይዘን ከዛ ደግሞ ፌዴራል ስርዓትን ልንል አንችልም ማለት ነው። የፌዴራል ስርዓት መስዋዕትን ይጠይቃል። መስዋዕት ይጠይቃል። ያ መስዋዕት ደግሞ አሁን ያልኳችሁ በካሚንግ ቱጌዘር ይሁንን በሆልዲንግ ቱጌዘር ጊዜ በሚመጡበት ጊዜ ለተባበረው ህብረታቸው መስዋዕት ያደርጋሉ። አሁን ብዙ ጊዜ የምናነሳት አሜሪካንንም ብናይ ስቴቶቹ ከመጡ በኋላ የተለያየ ግዛት ነበራቸው፣ የራሳቸው አስተዳደር ነበራቸው። ግን መጡና ምን አደረጉ? ያንን መስዋዕት አደረጉ። ለማን መስዋዕት አደረጉ? ለተባበረችው አሜሪካ። በዛ ውስጥ ማን አለ? ዜጎች አሉ ማለት ነው። ስለዚህ ዜጎች ከአንድ ቤት እየሄዱ መኖር መብታቸው ነው ማለት ነው። በሚፈጠሩት ቤቶች ፖለቲካል ዩኒትስ ውስጥ የትኛውም ቦታ ሄደው የቤታቸው ሆኖ ይኖራሉ ማለት ነው። ሜይን የሚባል ስቴት አለ እዚህ እኛ አካባቢ። ና ወደ ሜይን ስቴት አንድ ጊዜ ሲሄድ ቦርደሩ ላይ የተጻፈ ነገር አለ እና ምን ይላል? ዌልከም ቱ ዩር ሆም ይላል። እንኳን ወደ ቤታችሁ መጣችሁ ይላል። እና ምኑ ነው ወደ ቤታችሁ መጣችሁ የሚለው? ይሄ ሜይን የሚባለው ስቴት የሁላችን ቤት ነው እና እንኳን ደህና መጣችሁ፣ ለጉብኝት ይሁን ለመኖር እንኳን ደህና መጣችሁ ይላል። እና ይሄ ነው የፌዴራሊዝም ልብ ማለት ነው። ስለዚህ የሚሰሩት ቤቶች በሙሉ ዜጎች ኦውን ያደርጓቸዋል ማለት ነው፣ ወይም ደግሞ ባለቤትነታቸው ለዜጎች ነው ማለት ነው። ወደ ስድስተኛው ልውሰዳችሁ።
ስድስተኛው ባህሪ የፌደራል ቤቶች ሳቢ ህጎች political magnetic force ይባላል። political magnetic force ማለት በዩኒቶች ውስጥ የሚተከል ሳቢ ህግ ማለት ነው። እና ይሄ ሳቢ ህግ ማንን ነው የሚስበው ካላችሁኝ ዜግነት ነው የሚስበው፣ ኢንቨስትመንት ነው የሚስበው፣ ታለንት ነው የሚስበው፣ በጎ ውድድር ነው የሚስበው እንጂ የሆነ ስፔሲፊክ ወይም ደግሞ አንድ የዘር አንድን ብሄር የሚስብ አይደለም ማለት ነው። ወደዛ ስቴት ውስጥ አሁን እዚህ ሀገር ምንድነው የሚሉት ኑ ወደኛ ስቴት ነው የኛ ስቴት ምቹ ነው የተሻለ ምቹ ቤት ነው ኑና እዚህ ኢንቨስት አድርጉ ኑ እዚህ ኑሩ የተሻለ ቤት ሰርተናልኛ በቃ እንደዛ ይላሉ። ውድድሩ ምንድነው? ዞሮ ዞሮ ለኮመን ጉዱ ለጋራው ለዩኒየናቸው እድገት ለሀገሪቱ እድገት የሚጠቅም ውድድር ነው ማለት ነው። እና በዛ ውድድር ውስጥ የሚስቡት ዜግነት ነው እንጂ ስፔሲፊክ ሬስ ዘር ወይም ደግሞ ማንነት ሳቢ ተደርጎ አይተካልም ማለት ነው። የሚሰጠውም ስማቸውም የስቴቶቹ ስም ላንድ እንትን አይሰጥ ኦን የሚያደርገው ዜጋ ነውና ዜጋ ነውና እና ቤቶቹ ውስጥ የሚተከለው ሳቢ ህግ ልዩነት ወይም ደግሞ ምንድን ነው ብዝሃነትን የሚስብ ነው ማለት ነው። ዲቨርሲቲን የሚስብ ነው ማለት ነው። ሰባተኛው ነጻነት ነው። አህዳዊ ሆነው ነጻ የሆኑ ሀገሮች አሉ። በጣም እነ ፈረንሳይ ብትወስዱ ለምሳሌ የነጻነት ሀገር ናት። ዜጎቿን በነጻነት በማስተዳደር በልማት በዴሞክራሲ ምሳሌ የምትሆን ሀገር ናት። አህዳዊ ናት። ፌዴራል ስርዓት እየተከተሉ ደግሞ የማይመቹ ሀገራት በዓለም ላይ አሉ። እነ ሱዳንን መውሰድ እንችላለን። ነገር ግን ሲስተሙ በተፈጥሮ ግን ለነጻነት ትልቅ ዋጋ አለው። ዋጋ ብቻ ሳይሆን ነጻነት እንዲንሸራሸር በሲስተም ውስጥ እንዲንሸራሸር የሚፈቅድ ነው፣ ትልቅ ቦታ የሚሰጥ ነው ማለት ነው። እና ተመልከቱ እንግዲህ ለምሳሌ ህገ መንግስትን የሚያክል ትልቅ ነገር በየስቴታችሁ አውጡ ብሎ የተነሳ ሲስተም፣ ስልጣንን ሁሉ ወደ ታች የሚያወርድ በኋላ እንመጣበታለን ሲስተም፣ አንዱ ትልቁ አላማው ነጻነት ወይም ደግሞ ሊበርቲ በሲስተም ውስጥ እንደ ልቡ እንዲንሸራሸር ከመፈለግ ነው። እና የፌዴራል ስርዓት አንዱ መርሆው ነጻነትን ከፍ አድርጎ መያዝ ነው። ነጻነትን በሲስተሙ ውስጥ በደም ስሮች ውስጥ ማንሸራሸር ነው ማለት ነው። እና አንዱ ባህሪው ሊበርቲ ወይም ነጻነት ነው ማለት ነው። ስምንተኛው ማንነቶችን ከብሔራዊ ማንነት ጋር ለማስታረቅ በጣም የሚጥር ሲስተም ነው ማለት ነው። እንግዲህ ተመልከቱ ቅድም ፌዴራሊዝም መስዋዕትነት ይጠይቃል ብለናል። ፌዴራል የፌዴራል ስርዓት ነኝ ለማለት ከኮንፌዴሬሽን ወደ ፌዴራሊዝም ሲታደግ አንዱ የሚጠይቀው ነገር መስዋዕትነት። ያ መስዋዕትነት ለምሳሌ ግዛቶች ይዘውት የመጡትን መሬት ነው፣ ግዛት ነው። እንደገና ደግሞ የፖለቲካ መደራጀት እና የኢኮኖሚ መዋቅርነትን የመሳሰሉትን መስዋዕት እንዲያደርጉ ይጠይቃል። የማይጠይቀው መስዋዕት ማንነትን ነው። ለምሳሌ ሃይማኖት ማንነት፣ የብሔር ማንነት፣ የቆዳ ቀለም ማንነት ወዘተርፈ የመሳሰሉትን ግን መስዋዕት አድርጉልኝና አደባልቁልኝ አይልም ፌዴራል ስርዓት። ማንነቶችን ጠብቆ ነገር ግን አንድ የኢኮኖሚና የፖለቲካ ማህበር መሆን ነው ፌዴራሊዝም። ስለዚህ ለማንነቶች ለነዚህ ማንነቶች ጥንቃቄ ያደርጋል፣ ይጨነቃል ማለት ነው። ከመነሻውም እኮ ቤተር ቱጌዘር ብለው ሀገራት ወደ ፌዴራል ስርዓት ሲመጡ ቱጌዘርነስን ሲመርጡ እኮ ማንነቶች አለያይተዋቸው፣ ለምሳሌ ሆልዲንግ ቱጌዘርን ስናይ በማንነት ጉዳይ ሀገሩ ታምሶ ሀገረ መንግስቱ ተናግቶ የፌዴራል ስርዓትን ከተመረጠ ይህንን ማንነት የበለጠ ያስተናግድልናል ከሚል ነው። ፌዴራል ስርዓት እኮ ይህንን የበለጠ ያስተናግድልናል ከሚል ነው የመጡት። ስለዚህ የፌዴራል ስርዓትን ይህንን መርሆ ተከትሎ ማንነቶችን ለመጠበቅ እና ለማስተናገድ ብዝሃነትን ለማስተናገድ የበለጠ የሚጨነቅ ነው፣ የቦታ የሚሰጥ ነው ማለት ነው። እና የፌዴራል ስርዓት አንዱ ትኩረት የሚሰጠው ነገር እና መርሆዎቹ ማንነቶችን መንከባከብ መጠበቅ ነው ማለት ነው። አንዱ ይሄ ነው። ዘጠነኛው
ስልጣን ወደ ህዝብ ማስጠጋት ነው ዲሴንትራላይዜሽን ቀድም ነካደርገናል እዛ ላይ ተንጠልጥሎ ስልጣን ላይ ቁጭ ብሎ ህዝብ ወደ ማይደርስበት ላይ እንዳይሆን ተመልከቱ እንግዲህ ስቴቶችንም መንግስታትንም በመፍጠር ሌላ መንግስትን በመፍጠር በትልቅ መንግስት ውስጥ መንግስታቶችንም በመፍጠር እንደገና ከዛም ባሻገር ደግሞ ወደ ታች ስልጣን እስከታችኛው እርከን ድረስ እንዲወርድ በማድረግ ስልጣን ዲሴንትራላይዝ እንዲያደርግ የሚያደርግ ነው። በአዳዊ ስርዓትም ጊዜ ስልጣን ዲሴንትራላይዜሽን በጣም ይሰራበታል አለ። ነገር ግን ይሄ ራሱ ሲስተሙ ራሱ ፌደራል ስርዓት የሚለው ሲስተም ራሱ ዲሴንትራላይዜሽን ነው። በቃ ስልጣን ዲሴንትራላይዝ ማድረግ ወይ ወደ ህዝብ ማስጠጋት ነው ማለት ነው። እና አንዱ ሌላው ባህሪው ዘጠነኛው ባህሪው ይሄ ነው። አስረኛው በጣም ኢምፖርታንቱ ሲንግል ፖለቲካል ኤንድ ኢኮኖሚክ ዩኒየን ነው። በቃ አሁን ቅድም ያልኳችሁ ነው። ብዙ የኢኮኖሚና የፖለቲካ ዩኒየን አይደለም። እሱ የኮንፌዴሬሽን ስርዓት ነው። የኮንፌዴሬሽን ስርዓት ጊዜ የየራሳቸውን ፖለቲካ ስብዕና ይዘው የየራሳቸውን የኢኮኖሚ ስብዕና ይዘው የየራሳቸውን መሬት ይዘው የየራሳቸውን መንግስት ይዘው በውጭ ጉዳይ ሊሆን ይችላል በወታደር ጉዳይ ሊሆን ይችላል እስቲ ደግሞ ህብረት እናርግ በኢኮኖሚ ጉዳይ ላይ አብረን እንስራ ብለው ህብረት ሊፈጥሩ ይችላሉ። ለምሳሌ አውሮፓ ዩኒየንን ታውቃላችሁ። ልክ እንደዚህ አይነት ዩኒየን ነው ኮንፌዴሬሽን የሚባለው። የፌዴራል ስርዓት ግን እነዚህን የኢኮኖሚ ኢንተረስት የፖለቲካ ኢንተረስትን ሁሉ መስዋዕት ያደርጋል። አሁን በፌዴራል ስርዓት ውስጥ ሁለት ማንነቶች አሉ ማለት ነው። አንደኛው አንድ ነን የሚያሰኘን፣ ሁለተኛው ደግሞ ብዙ ነን የሚያሰኘን። እንግዲህ ብዝሃነት ማለት በፌዴራል ስርዓት ውስጥ ዝም ብሎ ብዙ ሆኖ መገኘት ማለት አይደለም። አንድ መሆን ብቻ ማለትም አይደለም። አለ ያብዛህነት የሚገለጸው ግን በቋንቋ ማንነት ሊሆን ይችላል፣ በኤትኒሲቲ ሊሆን ይችላል፣ በሃይማኖት ማንነት ሊሆን ይችላል፣ በተለያዩ ማንነቶች ይገለጽ ይችላል። እነዚህ ማንነቶች ብዝሃነን ያሰኛሉ። አንድ ነን የሚያሰኘው ግን አንድ የኢኮኖሚና የፖለቲካ ማህበርተኞች ነን ማለት ነው። በቃ በኢኮኖሚ በፖለቲካ አንድ ነን ማለት ምን ማለት ነው? የምንደራጀው የፖለቲካ ድርጅታችን በማንነት ላይ ሳይሆን በተባበረችው ሀገራችን ላይ ነው። በዩኒየናችን ስም ነው፣ በሀገራችን ነው። የኢኮኖሚ ስራዎቻችን በሙሉ ለሀገር ነው የምንሰራው። ዞሮ ዞሮ በየስቴቱ የምናበረከታቸው አስተዋጽኦዎች በሙሉ ተሰባስበው ለኮመን ጉድ ነው፣ ለዜጎች እድገት ነው፣ ለዜጎች ሁለንተናዊ እድገት ነው የምንሰራው ማለት ነው። ስለዚህ ሲንግል ፖለቲካል ኤንድ ኢኮኖሚክ ዩኒየን ማለት እንግዲህ አንድ ነጠላ አንድ የፖለቲካና የኢኮኖሚ ማህበርተኞች ነን ማለት ነው። እንዳልኳችሁ በዛ ውስጥ ግን ብዝሃነን የሚያሰኙን ግን እነዚህ የተለያዩ ማንነቶች ይሆናሉ ማለት ነው። ይሄኛው ማንነታችን የፖለቲካ ማንነታችን የኢኮኖሚ ማንነታችን ግን አንድ ነው ማለት ነው። ስለዚህ አንድ ነን ስንል ያ ነው በፌደራል ስርዓት ጊዜ፣ ብዝሃነን ስንል ደግሞ ሌሎች ማንነቶቻችንን ለማክበር ብዝሃነትን ለማክበር ነው ማለት ነው። እና የፌደራል ስርዓት በአጠቃላይ እነዚህ 10 መርሆዎች አሉት ማለት ነው። ሜጀር ወይም ደግሞ ዋና ዋና መርሆዎች አሉት። በሚቀጥለው ፕሮግራማችን ከነዚህ 10 መርሆዎች አንጻር የኢትዮጵያ የፌደራል ስርዓት ምን ይመስላል የሚለውን ግምገማ እናደርጋለን ማለት ነው። ለዛሬ ስለአዳመጣችሁን ስለተመለከታችሁት አመሰግናለሁ። በጣም መልካም ጊዜ እንዲሆንላችሁ እመኛለሁኝ። እግዚአብሔር ያክብርልኝ። አሜን።